ዳግም ተስፋ ስጥለኛ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ገረማችሁ በያላችሁበት ጤናችሁ ሰላማችሁ ይብዛ እያልኩኝ እንኳን ለታላቁ ሀሙስ አደረሳችሁ ላለውኝ ምልበት ምክንያት እንደምታቁ ዛሬ ሀሙስ ቀን ነው በኢትዮጵያ ኦርቶዶክስ ቤተክርስቲያን እና እንደዚሁም በካቶሊክ ቤተክርስቲያን በጣም በከፍተኛ ሁኔታ ይከበራል ኢየሱስ ክርስቶስ ሐዋርያቶቹን እግራቸውን ያጠበበት ቀን ስለሆነ ያንን ምሳሌ በማድረግ እዚህ ጋር እንደምትወያቸው አቡነ ማቲያስ የጳጳሱን እግር አጥበዋል እና ያው ይሄ የሚደረገው ትህትናን ፍቅርን ለማሳየት ነው ከዚህ ጋር ተያይዞ እንግዲህ አርቲስት ጉሩም ኤርሚያስ እንደምታዩት በምስሉ ላይ የሚወዳትና የሚያከብራትን ባለቤቱን በዚህ መልኩ እግሯን አጥቧታል እንደዚሁም ልጆቹ እርስ በርስ እግራቸውን ተታጥቧል ማለት ነው ይህም እንግዲህ ፍቅርን ሰላምን እንደዚሁም እኩልነትን መተሳሰብን ለማሳየት የሚደረግ ስለሆነ ለዛ ነው ታላቅ አሙስ የምትባለው እና የአዲስ አበባ ተከታታዮች እንግዲህ ለእናት ለአባት ለባለቤት ለልጅ እንደዚሁም ለምትወዱት ወገን በዚህ መልኩ ትናችሁን መግለጽ ትችላላችሁ ማለት ነው እንግዲህ በዚህ በሽታ ምክንያት ዛሬ በጣም በቤተክርስቲያን ይሰገድ ነበረ ነገር ግን ሁሉም መናን ማለት ባይቻልም አብዛኛውም በቤቱ ነው እየሰገደ ያለው እንግዲህ ይህም በሽታ ለመክታት ነው ነኝ የሚቀጥሉ አመት ደግሞ ይሄ በሽታ ጠፍቶ ሁላችንም በምንወደው በምናመልክበት ቦታ ላይ ሄደን በዚች ቀን እንደምንሰግድ በአለሙሉ ተስፋ ነኝ ምኞቴም ነው ወደሚቀጥለው መልካም ዜና ሰወስዳችሁ እንግዲህ መሪያችን ጠቅላይ ሚኒስትር ዶክተር አብይ አህመድን እንደዚሁም ባለቤታቸው እና የአዲስ አበባ ምክትል ከንቲባ አቶ ታከለ ዛሬ በጣም መልካም ነገር አድርገዋል ያደረጉትም ነገር ምንድን ነው በሆስፒታል በመገኘት በማቆያ በመገኘት ለታማሚዎች ጉብኝት አድርገዋል እንደዚሁም እርዳታ ሰጥተዋል ፌስቡክ ገጻቸው ይህንን መልእክት አስፍረዋል ያለንበት ጊዜ ከመቼውም ይልቅ አካላዊ ርቀታችንን እየጠበቀን ማህበራዊ ትስራችንን ማጠናከር የሚጠይቅ ነው ወደ ልባችን ጠልቀን ርኅራይን ማፍለቅና በልግስና ለሌሎች መትረፍ ይጠበቅብናል የከፋ ችግር ለገጠማቸው እጃችንን የምንዘረጋበት እና የጋራ መከራችንን በአንድነት የምንጋፍጥበት ጊዜ ነው የፊታችን ሁድ የፋሲካ በዓል የሚከበርበት እንደመሆኑ እኔም የተቀበልኩትን ብዙ በረከት እጅግ ለሚያስፈልጋቸው የማህበረሰባችን አካላት አካፊ ያለው በክበበ ፀሐይ የሚኖሩትን ህፃናት ብርታት በመንደር የሚገኙትን የጎረቤት አዛውንት ሴቶች ብልሃት በኤካ ኮተቤ ሆስፒታል የሚገኙ ህክምና ባለሙያዎችና ታካሞች ጽናት የሰው ልጅን የመንፈሳዊ በገሬነት አሳይተውኛል በአብሩነት ፈተናዋን እንወጠዋለን በማለት መልክታቸውን አስፍረዋል እርዳታም ሰጥተዋል ማለት ነው እነዚህ ሶስት ቦታ ላይ በመሄድ ምስሉ ላይ እንደምታዩት ማለት ነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እናመሰግናለን ላደረጉት መልካም ነገር ወደሚቀጥለው መልካም ዜና ሰወስዳችሁ ዛሬ የመልካም ዜና ቀን ስለሆነ መልካም አሙስ ስለሆነ ነው ወደ አምለሰት ሙጬ ነው የሚወስደን አምለሰት ሙጬ እንግዲህ የምትታወቀው የተለያዩ እርዳታ ድርጅቶችን በመደገፍ የተለያዩ ነገሮች መልካም ነገር በማድረግ ከባለቤቷ ጋር ከጤዲ አፍሮ ጋር ዛሬ ደግሞ ወይ በመገኘት እዚህ ምስሉ ላይ እንደምታዩት 50 ብር ለማሰባሰብ ሂዳ ነገር ግን ተሳክቶላት ከጓደኞቿ ጋር ተሳክቶላት አምስት መቶ ሺህ ብር ለማሰባሰብ በቅታለች ያንን ብርና የተገኘውን ዘይትም ሆነ ፓስታ የተለያዩ ምግቦችንም በዚህ መልኩ ሜሪጆ በመገኘት አከፋፍላለች እና በጣም በጣም ደስ የሚል ነገር ነው ያደረገችው ልናመሰግናት ይገባል ለማለት ነው ወደሚቀጥለው እንደዚሁ መልካም ዜና ሲወስዳቸው እንግዲህ አርቲስት መቅደስ ጸጋዬን ይመለከታል መቅደጽ ጸጋዬ እንደሚታወቀው ስለ እናት የሚባለውን የእርዳታ ድርጅት በመደገፍ ትታወቃለች እንደተለመደውም ዛሬም የተለያዩ በብዙ ሽብር የሚቆጠሩ ምግቦች ለአመት ባል የሚሆኑ ምግቦች ስታከፋፍል ነበረ እንደዚህም ብላ ይህን መልእክት ያስተላልፋለች ዛሬ እኔና ጓደኞቼ እዚህ ጋር የምታያቸውን እቃዎች ይዘንላቸው መተናል ማዕከሉ ህጻናቶችን ብቻ ሳይሆን የሚረዳው በየቤታቸው ሆኖ የተቸገሩ ሴቶችንም ጭምር ስለሚረዳ እኛም በየቤታቸው ሄደን እንኳን አደረሳችሁ ብለናቸዋል ተቋማቶቹ ወደ ልመና እንዳይወጡ በተቻለን አቅም ቋሚ የሆነ እርዳታ እንድናደርግላቸው ነው የምጠይቀው እግዚአብሔር አምላክ ይህንን በሽታ ከሀገራችንም ሆነ ከአለማችን በአጭር ጊዜ ውስጥ ያጥፋልን ብዬ ለምናለሁ ወዳችኋለሁ መልካም በአል እንግዲህ መቅዲን እሷ ብቻ ይህን ነገር ማድረግ እንደሌለባት እና ሁላችንም የምንችለውን እጃችንን እንድንዘረጋ እና ህብረተሰቦችንን በዚህ ሰዓት በተለይ በጣም አስቸጋሪ ጊዜ ስለሆነ ልንረዳዳ እንደሚገባን ነው ያሳወቀችን ማለት ነው ስለዚህ ስለ እናት የእርዳታ ድርጅትን በመደገፍ የዜግነታችንን እንወጣ ነው የምንለው መቅዲህ በጣም መልካም ነገር ነው ያደረግሽው በዚሁ ቀጥይበት ወደ ሌላው መልካም ዜና ስወስዳችሁ የኢትዮጵያ ንግድ ባንክን ይመለከታል የኢትዮጵያ ንግድ ባንክ ለጋራ መኖሪያ ቤቶች ደንበኞች የሶስት ወር የብድር መክፊያ ፎታ ሰጠ ይላል የኢትዮጵያ ንግድ ባንክ የኮሮና ቫይረስ ወረርሽ ምክንያት በማድረግ ለጋራ መኖሪያ ቤቶች ደንበኞች የሶስት ወራት የብድር መክፊያ እፎታ ጊዜ ሰጥቻለሁ ሲል ፕሬዚዳንቱ አቶ አቤሳኖ ተናግረዋል ማለት ነው ስለዚህ በጋራ መኖሪያ ቤቶች የምትኖሩ በበድር እየከፈላችሁ ያላችሁ ሰዎች ለሶስትር ሙሉ ፎይታ ተሰጥቷችኋል ማለት ነው ይሄ በጣም ደስ የሚል ዜና ነው እንደ አርባ 6 ሀያ ሰማኒያ ና አስር ዘጠና የሚሆኑ የመኖሪያ ቤት ልማት ምርሃ ግብር ላይ ያሉ ማለት ነው ስለዚህ የዚህ ተጠቃሚ ትሆናላችሁ ወደ ሌላው መልካም ዜና ሰወስዳችሁ እንግዲህ ከወደ ቻይና ኢትዮጵያ ሊረዱ የመጡ ባለሙያዎች ዛሬ አዲስ አበባ ገብተዋል የበሽታውን ወረርሽኝ ለመከላከል የሚደረገውን ጥረት ለመደገፍ 12 ልካን ያላቸው የቻይና ህክምና ባለሙያዎች አዲስ አበባ ገብተዋል የህክምና ባለሙያዎቹ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የጤና ሚኒስትሯ ዶክተር ሊያታደሰ እና ሌሎች ከፍተኛ የመንግስት ስራ ኃላፊዎች አቀባበል አድርገውላቸዋል ቻይና ከኢትዮጵያ በተጨማሪም የህክምና ባለሙያዎች ወደ ቡርኪና ፋሶ መላኩ ይታወቃል ይላል እንደምታዋቸው እንግዲህ በበሽታው ዙሪያ ልምድ ስላላቸው ልምዳቸውን ለማከፈል ነው እንግዲህ ኢትዮጵያ የተገኙት ማለት ነው ይህ በጣም ደስ የሚል መልካም ተግባር ነው እናመሰግናለን እንግዲህ የዛሬ ፕሮግራማችን የምናጠናቀቀው ወይ ደግሞ የመጨረሻው ዜና የሚሆነን ዛሬ እንግዲህ በስርዓት ሱራፌል ተመስገን የሚል አንድ መንፈሳዊ ይዘት ያለው ሙዚቃ በሆፕ ኢንተርቴንመንት ይለቃል እና ገብታችሁ እና ያው ጊዜውም አስቸጋሪ ስለሆነ በዛ ላይ ደግሞ አመት ባለም ስለሆነ እንድታዳምጡት እንጋብዛለን ማለት ነው ሳረሳው በመጨረሻ እንግዲህ ዛሬም የጤና ሚኒስትሯ በነገረች መሰረት ኢትዮጵያ ውስጥ በወረሹ የተጠቁ ሰዎች ወደ ዘጠና ሁለት አካባቢ ይደርሷል ማለት ነው ዛሬ ሰባት ሰው አካባቢ ጨምሯል ሁሉም ማለት ይቻላል ስድስቱ አካባቢ የውጭ ጉዞ የነበራቸው ሰዎች ናቸው ከአንድ ልጅ መስተቅር ማለት ነው ስለዚህ ያው በየቀኑ እየጨመረ መጥቷል እና ራሳችንን እንጠብቅ በጣም በተለይ አመት ባል ነው እየመጣ ያለው ርቀታችንን እባካችሁ በደንብ በደንብ እንጠብቅ እና ይህን ጊዜ በትግስት እናሳልፈው በሚቀጥሉ አመት ደግሞ ይሄ በሽታ ተወግዶ በደንብ ፈታ ብለን እናሳልፈዋለን አመት ባሉ ማለት ነው ይህንን ልንነግራችሁን የመጣ ነው እንኳን አደረሳችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚሁም የክርስትና እምነት ተከታዮች የአዲስ አበባ ተከታታዮች አመት ባሉ የመልካም የፍቅር የሰላም የጤና እንዲሆን እመኛለኝ ሼር ሰብስክራይብ ላይክ አድርጉን በያላችሁበት ሰላማችሁ ይብዛ እናመሰግናለን ስለምትከታተሉን ተናይስትልኝ